ሰላም ዩቲዩብ እንዴት ናችሁ? እንግዲህ ዛሬ እንዴት ናቹራል ቅንድብ መኳል እና በቀላሉ መዋብ እንደምንችል እናያለን። ተከታተሉን። እንግዲህ እኔ የራሴን ቅንድብ እንደዚህ በግማሽ በኩል ቆርጠዋለሁ። ምክንያቱም ከፍም እንዲሁም ወይም ዝቅም አድርጌ ለመኳል እንዲመቸኝ የአይኔን ውበት ለማሳመር የኔ ቅንድቤ ሲያድግ እየወረደ ስለሆነ ከፍ አድርገዋለሁ። እንግዲህ ቡኒ ወይም ደግሞ ብራውን ከለር ስንጀምር እናደርጋለን ማለት ነው። ግን በእጃችንን ቀለል አድርገ ነው ሳናደምቀው፣ ምክንያቱም እንዲመጣልን የምንፈልገው አይነት ዲዛይን ወይም ደግሞ ደረጃ እንዲመጣልን። አሁን በመቀጠል ጥቁር ፔንስል የቅንድብ መኳያ እንጠቀማለን። ዳር ዳሩን ብቻ ተጠንቅቀን እናስባለን። የራሳችን ጸጉር እንዲመስል የራሳችን ቅንድብ እንመስል ዳር ዳሩን ብቻ በጥንቃቄ እንደምንቆር ማለት ነው። የቅንድብ ከላይም እንደዛ በስሱ በጣም ሳናጠቁረው በስሱ እናሰምበታለን ወይም ደግሞ እንኩለዋለን ማለት ነው። አሁን ቅንድባችንን እናበጥረዋለን። ያው እኔ እንግዲህ ቅንድብ የለኝም፣ ግን ራሱ ናቹራል እንዲሆን ይረዳል ማለት ነው። ሻዶ ቡኒ እና ከቡኒ ወደ ቤጅ የሚጠጋ እና ቤጅ ከለር አንድ ላይ እናደርጋለን። ከዛ ሚክስ ካደረግነው በኋላ እላዩ ላይ እንኩላለን ማለት ነው። ያ በጣም እንዳይጠቁር፣ በጣም ደግሞ ለእኛ ከለር የተለየ እንዳይሆን፣ ያው ብዙ ላይት ካደረግን ለእኛ ከለር ስለማይጠቅም ወይም ደግሞ ስለማይታይ በደንብ የጸጉራችን ከለር ጋር እንዲመሳሰል እንደዛ እናደርጋለን ማለት ነው። ወደ ሌላኛው ቅንድባችን ስንሄድ እንግዲህ የአብዛኞቻችንም ያው የተፈጥሮ ጉዳይ ሆነው ቅንድባችን አይመሳሰልም። ከአንዱ ቅንድብ ከአንዱ የተለየ ነው። አንዱ አይን ከአንዱ የተለየ ነው። እኩል ለማድረግ ለማመሳሰል እንሞክራለን። አሁን በመቀጠል የኮንሲለር ብሩሻችንን እናነሳለን። ኮንሲለር ስንመርጥ ከራሳችን ከለር ላይት የሆነ ምክንያቱም ያ ቅንድባችን ጎላ ብሎ እንዲታይ ስለሚረዳን ማለት ነው። ዳርክ ቤጅ ከለርን እንጠቀማለን። ቀስ ብለን ቅንድባችንን ማስዋብ ወይም ደግሞ በኮንሲለሩ ማጽዳት ይኖርብናል፣ ክሊን ሆኖ እንዲታይ ማለት ነው። መጀመሪያ ላይ ኮንሲለር ስታደርጉ ምናልባትም በጣም ነጭ የሆነ ይመስላችኋል፣ ግን ውበት ይኖረዋል። አሁን እላዩ ላይ ከራሳችን ከለር ጋር የሚመሳሰል ፋውንዴሽን፣ የኔ ፋውንዴሽን ይሄኛው እንደ ፓውደርም ነው። ራሱ የማት የመሆን ባህሪ ያለው ይደርቃል። ያው
እኔ ክሬም ወይም ደግሞ ፋውንዴሽን ፊቴ ላይ ተቀብቼ ፓውደር አልጠቀምም። ምክንያቱም ናቹራል ሜካፕ ስለምጠቀም ወይም ደግሞ ናቹራል ሆኜ መቅረብ ናቹራል ነገሮችን ስለምወድ የራሴን የሆነ ከለር ነው የምጠቀመው። ከኮንቶር ክሬሚ ኮንቱር ክሬሚ ከለር ላይ መጠቀም እንችላለን ማለት ነው። ከላይ ቅንድባችሁን ኮንሲለር ስትጠቀሙ ላይት አታደርጉት፣ ጀስት ከታች ብቻ የኮንቶር ክሬም መጠቀም ትችላላችሁ። ከላይ ሁዳ ቢዩቲ የሁዳ ቢዩቲ እንግዲህ አድናቂም ነኝ ወዳጅም ነኝ አፍቃሪም ነኝ። ምክንያቱም ሁሉም ናቹራል ከለር ስላለው ማለት ነው። አሁን እንግዲህ የምትመለከቱትን ላይት ዳርክ ግን ሁሉም የቤጅ እና የቡኒ ከለር ሚክስ አድርጌ ላይት የምለውን ሻዶውን ቅንድቤ ላይ ትንሽ ጫር ወይም ደግሞ ያው ሻዶውን በተን ማለት ነው እናደርገዋለን። ያ ሞር ጸጉር እንዲመስል ያደርገዋል ማለት ነው። አሁን ፋውንዴሽን እናደርጋለን። ስፖንጃችን ረጠብ ማለት አለበት። በደረቁ ከሆነ አመዳም ሊያስመስለን ስለሚችል ሁልጊዜም ስፖንጃችንን በውሃ በሳሙና መጀመሪያ ማጠብ። ፋውንዴሽን ያለ የራሴ ከለር ግን ያው እንደነገርኳችሁ እኔ ፓውደር ስለማልጠቀም ያኛውን ክሬም በጣም እወደዋለሁ። ይረዳኛል ሞር ናቹራል እንዲሆን ማለት ነው። ምክንያቱም ክሬም አድርጋችሁ ከዛ በኋላ ፓውደር ስታደርጉ ቲክ ይሆናል ወይም ደግሞ ሲያልበን የሆነ የመሰባበር የመሰነጣጠቅ ነገር ያጋጥማል ማለት ነው። እና በደንብ እናዋህደዋለን ከፊታችን ጋራ እንደ መጥረግ ሳይሆን እንደ መደብደብ ላይ እንደ መሳጅ መምታት። አሁን ብሮሸር እንጠቀማለን። ያው እንግዲህ ዛሬ ላሳያችሁ የተነሳሁት የቅንድብ ስለሆነ ኮንቶር ምናምን አልጠቀምም። ብሮሸር በስሱ አደርጋለሁ። እንግዲህ አሁን ሃይላይተር እንጠቀማለን። ሃይላይተር ስንጠቀም ትንሽ ወደ ቤጅ የሚጠጋና የኛ ከለር ቢሆን ይመረጣል። ምክንያቱም ያው ናቹራል ሆኖ እንዲታይ ማለት ነው። ላይክ ሜካፑን እንዲያምር። አሁን ደግሞ መስካራ እናደርጋለን ሳናበዛ በስሱ ናቹራል እንዲሆን ማለት ነው። ዛሬ እንግዲህ ፉል ሜካፕ አናደርግም። ፉል ሜካፕ በሌላ ጊዜ ያሳያችኋለሁ። አሁን በጣም ላይት አይሻዶ እናደርጋለን። በጣም ላይት ጀስት ክሬሙ መጀመሪያ ያደረግነው ክሬም እንዲዋሃድ እና ናቹራል እንዲሆን ማለት ነው። አሁን ከንፈራችንንም ወይም ደግሞ ሊፕስቲክ ሊፕ ላይነር ነው ውስጡን ብቻ እናደርጋለን። በጣም ናቹራል ሆኖ እንዲታይ ከውስጡ ብቻ ትንሽ ዳርከር የሆነ ከለር ጫፉ ላይ እንቀባለን። ሁዳ አለኝ፣ ሁዳ ቢዩቲ
ፒንክ እሱንም ለውስጡ ብቻ በጣም በስሱ እንግዲህ ተመልካቾች ይህንን ይመስላል። ከወደዳችሁት ሰብስክራይብ አድርጉ፣ ላይክ ኮሜንት አድርጉ። የተሻለ ነገር ይዤ እንድመጣ በሚቀጥለው ኮንቶር እና ፉል ሜካፕ እንዴት እንደሚደረግ አሳያችኋለሁ። ሰላማችሁ ዝት ይበልልኝ። ሰብስክራይብ